Sugar Cafe. Sugar Cafe. Sugar Cafe. ጤና ይስጥልን አድማጮቻችን። በሸገር ካፌ በዚህ ጠረጴዛ በአለም አቀፍ ደረጃ የሰላምና አርቅ አሸማጋይና የህግ ባለሙያ የሆኑትን ፕሮፌሰር ዝቂያስ አሰፋን ወደ ስቱዲዮ ጋብዘናል። እንዴት ሰነበቱ ፕሮፌሰር? ደህና ሰነበቱ? ደህና ይስጥልኝ ወይዘሮ ማዛ። እግዚአብሔር ይስጥልኝ እንደገና ሌላ እድል ስለሰጠሽኝ እዚህ ቁጭ ብለን በእንደዚህ በአንገብጋቢ በሆነ ጥያቄ ላይ እንድንወያይ እድል ስለተፈጠረ በጣም አመሰግናለሁ። ፕሮፌሰር ዝቂያስ የዛሬው ውይይታችን በአብዛኛው የሰላምና አርቅ ትርጉምና መንገዶች በሚለው መጽሐፉ ላይ በመመርኮዝ በአንድ ማህበረሰብ ውስጥ ግጭቶች ሲያጋጥሙ የመፍቻ መንገዶችን ቢያብራሩልን። እርሶ ብዙ ጊዜ በተለያዩ ቦታዎች ላይ በግጭት አፈታት ጉዳይ ላይ የተሳተፉ በመሆኑ በመሳሌ ያደረጉ ሊያስረዱን ይችላሉ? እሺ፣ እግዚአብሔር ይስጥልኝ። ምናልባት የመጽሐፉ ስፔሲፊክስ ውስጥ ከመግባታችን በፊት እንደው ጠቅለል ባለ ሁኔታ ከዚህ መጽሐፍ ልናገኘው የምንችለው ትምህርት እና ጥቆማ ምንድን ነው በሚል ብንጀምር እና ከዛ በኋላ በቅደም ተከተል እያብራራን ምሳሌን በመስጠት ልነጋገርበት እንችላለን። እሺ። በእውነት ይህን መጽሐፍ በተለይ በአማርኛ እንዳዘጋጅ የገፋኝ የሀገራችንን ሁኔታ ስመለከት በእውነት ኢትዮጵያ ታላቅ አገር ለመሆን ትልቅ እምቅ ኃይል ፖቴንሻል ያላት መሆኑ ብዙ ጊዜ ስለሚያሳስበኝ ነው። ምክንያቱም እንዳሉት ብዙ ቦታዎች ሰርቻለሁኝ፣ አፍሪካ ውስጥ፣ ደቡብ አሜሪካ፣ እስያ፣ በተለይ አፍሪካ ውስጥ ኢትዮጵያ ያላት ብዙ ህብረተሰቦች የሌላቸው ዩኒክ የሆኑ ልዩ የሆኑ ነገሮች አሉ ኢትዮጵያን ታላቅ ሊያረጋት የሚችል በተፈጥሮ ሀብት ብዙ ሀብት አለ። በታሪካችን፣ በህዝባችን፣ በእውነት የህዝቡ የሞራል ጥንካሬ፣ የዲሲፕሊን መተሳሰቡ፣ ምንም አይነት በቅርብ ጊዜ መፍረክረክም ብናይበት ስቲል መሰረት የሆነ ኮር የሆኑ ቫሊዎች፣ ብርቅ የሆኑ እኛን የሚያኮራን ለሌላም መኩሪያ ሊሆኑ የሚችሉ ተስፋ ሊሆኑ የሚችሉ ብዙ ነገሮች አሉ። እና አንዳንድ ጊዜ ስመለከት በእውነት ኢትዮጵያ ታላቅ አገር፣ ታላቅ የኢትዮጵያ ህዝብ፣ ታላቅ ህዝብ እንዲሆን አሁንም ሁኔታዎች እየተሰካኩ ሊሆን ይችላል የሚል አይነት ተስፋ አለኝ። ግን ይህንን እንደዚህ አይነቱን ተስፋ በልቤ ውስጥ ሳመላልስ ወደኋላ የሚይዘኝ ለእንደዚህ አይነት ታላቅነት መሰናክሎች አሉ። ትልቁ መሰናክል አብረን ለመስራት አለመቻላችን፣ ለመተባበር አለመቻላችን፣ ለመደጋገፍ አለመቻላችን፣ አንዱ አንዱን መጥለፉን፣ የቀና ስሜት መንፈስ አለመኖሩን። በዚህ ምክንያት ልንጨብጠው የምንችለውን ታላቅነት ለማግኘት አልቻልንም። እና ይህ መሰናክል እንዴት ሊወገድ ይችላል? ይህ ችግር እንዴት ሊፈወስ ይችላል? በሚል ነው እንግዲህ ይህንን መጽሐፍ እንዳዘጋጅ ገፋኝ። እንግዲህ የመጽሐፉ ስም የሰላምና እርቅ ትርጉምና መንገዶች ነው የሚለው። ሰላምና እርቅ ስንል ሰው እንደው ሩቅ በጣም ኮምፕሊኬትድ የሆነ ከኛ የራቀ ነገር ያስመስለዋል። ግን ሰላምና እርቅ ሌላ ምንም ትርጉም የለውም። ትርጉሙ ምንድን ነው? መተባበር፣ አብሮ መስራት ማለት ነው። መደጋገፍ ማለት ነው። ያንቺ ችግር የኔም ችግር ስለሆነ አብረን ሁላችንም ሊጠቅም በሚችል አይነት መንገድ መፍትሄ እናገኝለት ማለት ነው። ሌላ ምንም ትርጉም የለውም። እና ይህንን ስንል ደግሞ እነዚህ ችግሮች ከየት መጡ ሲባል አንዳንድ ጊዜ በአንዳንድ ሰዎች አነጋገር ግጭት፣ አለመተባበር፣ አለመጣጣም፣ መገናተር ከላይ ከሰማይ የወረደ የሚያስመስሉት እነዚህ እጃችን ውስጥ ያሉ ችግሮች ናቸው። ከፈለግን ነገ ለእነዚህ ችግሮች መፍትሄ እንፈልጋለን ብንል መፍትሄ ለማግኘት እንችላለን። ግን ቀና ልቦናና የጠነከረ ፍላጎት ያስፈልገዋል። ይህንን መረዳት ከቻል በእውነት ለሀገራችን ብቻ ሳይሆን በእያንዳንዳችን ሕይወት ውስጥ ከቤተሰባችን ጀምሮ ብዙ መበልጸግንና ብዙ ደህንነትን ልናፈራ እንችላለን። በሌላ አነጋገር
ለነዚህ ለችግሮቻችን መፍትሄው እጃችን ውስጥ ነው ያለው። እንዲህ ስለ አንድ ታሪክን ያስተውሰኛል ለጥቀሰው በአንዲት ትንሽ ከተማ ውስጥ የሚኖሩ ጠቢብ የሚባሉ አዛውንት የሚባሉ ሰው ነበሩ ይባላል። መቼም በየቦታው ሁልጊዜ ተፈታታኝ አይጠፋምና አንድ ሰው አይኝ ሰው እንዲህ አይነት ጠበኛ የሚባሉት በእውነት አይገባቸውም ይሄን ያህል ጠበብ ያላቸው ሰው አይደሉም እና በሚል አስተሳሰብ ሊፈታተናቸው ተነሳ። እና አንድ ቀን ሽምግልና ላይ አደባባይ ላይ እንደተቀመጡ ይሄ ሰውዬ እዛ አደባባይ ጋር ሄድና ጮህ ብሎ አባታችን ስለ እርሶ አዋቂነትና ጠበብነት ብዙ ይነገራል። አንድ ጥያቄ ልጠይቆ ትፈልጋለሁ እንደው መልሱን ቢሰጡኝ ይላቸዋል። ጥያቄውም ይኸው አሁን እንደሚያዩት ጁላይ እንግዲህ እንደዚህ ሸፍኖ ነው እጁን እንትን እጄ ውስጥ አንዲት ወፍ አለች እና በእውነቱ ይህች ወፍ የሞተች ነች ወይስ በህይወት ያለች? እስቲ ይሄንን መልሱን ይንገሩን። እንግዲህ ጥበበኛ ከሆኑ እስቲ የዚህን እንትን ይንገሩን የሚል ጥያቄ በአደባባይ ያቀረበላቸው አጋፈታቸው። እንግዲህ ጥያቄው እውነት ያው የሰውየው ተንኮል ነው። የሰውየው ተንኮል ምንድን ነው? እጁ ውስጥ ያለችው ትንሽ ጫጩት ወፍ ነች። በህይወት አለች ቢሉት ጫን ብሎ እዛው ገሎ ይኸው የሞተች ናት ብሎ ሰው ፊት ሊያጋለጣቸው ይችላል። አይ የሞተች ነች ቢሉት እጁን ከፈት አድርጎ እንድትበር ሊያረጋት ይችላል። ይኸው አሁንም ተሰስተዋል ሊያጋለጣቸው ይችላል። አንደኛ ጥያቄውን አግባብ የሌለው መሆኑን በመረዳት፣ ሁለተኛም ያመጣጡን ሁኔታ በማየት ትንሽ ካሰላሰሉ በኋላ አይ ልጄ ለጠየከኝ ጥያቄ የምሰጥህ መልስ ወፏ በእጅህ ነች የሚል ብቻ ነው ብለው መልሰው ረቱት ይባላል። ምን ማለት ነው? ለጠየከኝ ጥያቄ ትክክለኛውን መልስ መስጠት የሚችለው ሰው አንተ ብቻ ነህ። እኔ ያልኩትን ብል እውነተኛ ስህተተኛ መሆኑን ፕሩቭ ልታረግ ትችላለህ። ስለዚህ አንተ ነህ የምትመልሰው እንጂ እኔ አይደለሁኝም ማለታቸው። በተመሳሳይም ሰላም፣ እርቅ፣ መተባበር፣ አብሮ መስራት እጃችን ውስጥ ነው ያለው። በሌላ ሰው ልናሳብብ አንችልም። ፈጣሪዎቹ እኛ ነን፣ ፈዋሾችም እኛ ነን። ሌላ ሰው ሊፈውስልን አይችልም። ስለዚህ አንዱ የሰላም ስራ፣ አንዱ የመተባበር ስራ ምዕራፍ መታለፍ ያለበት ይህ የእኛ ኃላፊነት መሆኑን መቀበል ነው። ለመፍትሄውም ቁልፍ ያለን እኛ ስለሆን ከእኛ አይወጣም ይሄ ነገር። እውነተኛ መፍትሄ ከፈለግን እኛ ነን ይህን ልንሰራው ምንችለው ብሎ መቀበል የመጀመሪያው የሰላም ስራ ነው። ብዙ ጊዜ ግጭት ስንል ሰው የሚታየው የተለያየ አይነት ትርጓሜ ነው ያለን። ለአንዳንድ ሰው ግጭት መተላለቂያ፣ መጠፋፊያ፣ መጎዳጃ መንገድ ነው። እንግዲህ ብዙ ጊዜ በየዋህነት ባለማወቅ ያለ ጥበብ ግጭት ሲያዝ ወደዛ ነው የሚወስደው። በጥበብ በአስተዋይነት ከተያዘ ግጭት ከማስተላለቅና ከመጠፋፋት ይልቅ ችግር መኖሩን የሚያሳይ ጠቋሚ ነው። ችግር ካለ ያ ችግር መፍትሄ የሚጠይቅ መሆኑን ተገንዝበን ለዛ ችግር መፍትሄ መፈለግ ማለት የሰላም ስራ ነው ማለት። ስለዚህ ግጭት አንዱ ተሸንፎ ሌላው የሚያሸንፍበት ውጊያ ሳይሆን ግጭት ማለት መፍትሄ የሚጠይቅ ችግር ነው። ያንን ችግር መፍትሄ ካገኘንለት ግጭቱም ይሄዳል። መፍትሄ ስናገኝለት ደግሞ እኛም እንጠቀማለን፣ ሌላውም ግጭቱ ውስጥ ተሳታፊው የሆነም ይጠቀማል። በዚህ ምክንያት ተያይዘን ከመጎዳዳት ይልቅ ተያይዘን እናድጋለን፣ ሁኔታችንን እናሻሽላለን። እና አንዱ የዚህ የመጽሐፍ ትልቁ የውስጥ መልእክት ስለ ግጭት ያለንን አስተሳሰብ ያለንን ርዕዮተ ዓለም እንድንቀይረው ነው። ማለት ግጭት ሲመጣ መገናተር፣ አንዱ ተሸንፎ ሌላው አሸናፊ እንዲሆን መጋፈጥ ሳይሆን አይ ችግር ካለ ይህ ችግር የሁላችንም ችግር ነው፣ ያንተ ችግር ከሆነ የኔም ችግር ነው ማለት ነው። ስለዚህ በሚበጀን አይነት መንገድ መፍትሄ እንፈልግለት። ይህንን ራሱ ማወቅ ያለንን ርዕዮተ ዓለም ሊቀይረው ይችላል። ስለ ግጭት ግጭት ኦፖርቹኒቲ ሆነ፣ ያው መቼም ሆነ ብለን ግጭት አንፈጥርም። ግጭት መጣ ካለ የሚያሳየን አንድ ችግር አለ ማለት ነው። ይሄ ደግሞ በአገር ደረጃ ብቻ አይደለም፣ በቡድን ደረጃ ብቻ አይደለም፣ በግላችንም። አሁን በእኔ ራሴ ውስጣዊ ግጭት ሲሰማኝ ምንድን ነው የምለው? የሚያመለክተኝ አድሬስ ያላደረግኩት ችግር አለ ማለት ነው።
ያንን ችግር ለማምለጥ ወይ ሙዚቃ ማዳመጥ ወይም ደሞ በመጠጥ ወይም ደሞ በሌላ አይነት መንገድ ከዛ ለመሮጥ ብሞክርም አይተወኝም። ያ ችግር ስካልተፈወሰ ጊዜ ድረስ ሁሉ ጊዜ የውስጣዊ ብጥብጡ ይቀጥላል። ተመሳሳይ ነው በውድንም ተመሳሳይ ነው በአገርም ደረጃ። እና ይሄንን መረዳት አንደኛ ኃላፊነታችን እኛ ጋር ነው፣ ሁለተኛ ግጭት እድል ነው፣ ይሄንን እድል እንጠቀምበት ወደሚል እንትን ይወስደናል። ሶስተኛ እንግዲህ ግጭት መፍትሄ የሚፈልግ ችግር ነው ካልን መፍትሄ መፈለጊያው ዘዴ ምንድን ነው? እንዴት ነው መፍትሄ የምናገኝለት ወደሚለው ጥያቄ ይወስደናል። እንግዲህ ይህንን ስንል እዚህ ውስጥ የተለያዩ ግንዛቤዎች አሉ ማወቅና መጨበጥ ያለብን። አንደኛው ግጭት ውስጥ ለግጭት መፍትሄ ስንፈልግ ብዙ ጊዜ የምናተኩረው ውጤቱ ላይ ነው። የምናገኘው መፍትሄ የመፍትሄው ጥራት ምን ያህል ችግሩን ይፈውሰዋል? ይሄ 100% ይፈውሰዋል ወይስ 25% ወይስ 50%? ይሄ ጥሩ ውጤት ነው፣ ይሄ ጥሩ መልስ ነው፣ በዚህ እንጨቃጨቃለን ብዙ ጊዜ። እና እንግዲህ ኤክስፐርት መጥቶ ኤክስፐርቲን ገረን ለዚህ እውነተኛ እንትኑ ምንድን ነው? የማንገነዘበው ምንድን ነው? ለግጭት መፍትሄ ስንፈልግ ማየት ያለብን የመፍትሄውን ጥራት ብቻ ሳይሆን መፍትሄ ለማግኘት የምንጠቀምበት ሂደት ወሳኝ እንደሆነ ነው። ምን ማለቴ ነው? መፍትሄን ለማግኘት የተለያየ ሂደቶች እንጠቀማለን። ምናልባት ኋላ ድል አጋጥሞን በሰፊው ልነጋገርበት እንችል ይሆናል። ግን አንዱ እኔ ችግሩን የማውቀው እኔ ነኝ፣ ጥያቄውንም የምወስነው እኔ ነኝ፣ መልሱንም የማውቀው እኔ ነኝ። ይህ ነው ለዚህ ጥያቄ መልስ። ስለዚህ በማስፈራራት ወይም በማስገደድ ወይም በተጽዕኖ ለዚህ ለተከሰተው ችግር መፍትሄው ይህ ስለሆነ ይህን መቀበል አለብህ የሚል የመጫን የማስገደድ የተጽዕኖ ሂደት ነው። ብዙ ጊዜ በዓለም የምንጠቀምበት ዘዴ ነው። ግን በእንደዚህ አይነት መንገድ ለችግር መፍትሄ የሚሆን መፈለጊያ መንገድ ብዙ ጊዜ ዘላቂ ውጤት አያመጣም። ለምን? ያ ተገዶ እንዲቀበል የተደረገው ሰው የራሴ ችግር መፍቻ ነው ብሎ ስላልተቀበለው፣ ስላላመነበት እንደ ራሱ አይቆጥረውም። እድል ሲያገኝ ያንን ነገር ለመለወጥ ይሞክራል። ስለዚህ ዘላቂ ውጤት አያመጣም። በሌላ በኩል ደግሞ በመመካከር በመወያየት ይህ የእኔ ችግር ብቻ አይደለም፣ እውቀቱም የእኔ ብቻ አይደለም፣ የሁላችንም ችግር ነው፣ ያንተም እውቀት ያንችም እውቀት ትንሽም እንኳን ቢሆን አስተዋጽኦ ሊያደርግ ይችላል በሚል አይነት መንፈስ ለችግር መፍትሄ መፈለግ ውጤቱ 100% ጥራት ያለው እንኳን ባይሆን ሰው የእኔ ተሳትፌበታለሁ፣ የእኔ መልስ ነው፣ የእኔ መፍትሄ ነው ብሎ ስለሚቀበለው ሙሉ በሙሉ ጥራት ያለው እንኳን ባይሆን ሊቀበለው ይችላል። ለአሁን ላለንበት ጊዜ ይሄ የፈጠርነው አብረን የፈጠርነው መፍትሄ ይበቃል። ነገ ከነገ ወዲያ ሁኔታውን እያየን እየተደጋገፍን እያሰብን ለሁላችን የተሻለ መንገድ የሚበጀውን መንገድ እየፈለገን የተሻለ ውጤት ማግኘት እንችላለን። ግን አሁን በዚህ አብረን መኖር እንችላለን፣ በዚህ አብረን ለመስራት እንችላለን ወደሚል መደምደሚያ መድረስ ይቻላል። እንግዲህ ልዩነቱ ምንድን ነው? ሂደቱ የተለየ ስለሆነ ነው። እና ይህን ነው እንግዲህ አንዱ መገንዘብ ያለብን። ብዙ ጊዜ የምንረባረበው እውነት ጥራት ያለው እንትን እንፈልግ፣ ግን ትክክለኛ ሂደት ካልተጠቀምን ምንም ጥራት ይኑረው መጨረሻ ላይ ሊፈርስ ይችላል። ይህን እንግዲህ በብዙ አይነት መልክ ልናየው እንችላለን። እነኚህ እንግዲህ መሰረታዊ የሆኑ ሀሳቦች በዚህ መጽሐፍ ላይ የተገለጹ ናቸው ካለን በተግባር የተሞከሩ ምሳሌዎችንም አብረን ብናይ ጥሩ ነው ብዬ ነው። ለሁላችንም ነገሩ ግልጽ ሆኖ እንዲገባ ነው። እንደው ለምሳሌ አሁን በአንድ ሀገር ውስጥ ደቡብ ሱዳንን እንኳን ብንወስድ በተለያዩ ተቃራኒ ቡድኖች መካከል ያለውን ፍትጊያ የሚያሸማግሉ ወይ ትላልቅ አገሮች ይመረጣሉ ወይንም ደግሞ ዓለም አቀፍ ድርጅቶች ይመረጣሉ። እንዴ በምሳሌ አርገው እንዲናገሩ ስለፈለኩኝ ነው ፕሮፌሰር። እርግጥ እንዳሉት ግጭት ምልክት ነው፣ ያለ መግባባት የችግር ምልክት ነው እንጂ ራሱ በራሱ ግጭት ብቻውን ችግር አይደለም። እና ያንን ማወቅ መፍትሄ ለሱ ለመፈለግ ደግሞ የተለያዩ ዘዴዎችን መጠቀም እርቅና የሽምግልና መንገዶች ደግሞ በሚለው ላይ በተግባር የተፈተኑ ካሉ እሱን የህብረተሰብና የሀገር ግጭቶችን ለመፍታት
ዘዴዎቹ ምን ምንድን ናቸው? አዎ እሱን በደንብ ያብራራልኝ ይሄን ነበር። እሺ ግን እዛ ከመድረሴ በፊት አንዳንድ መሰረታዊ ሐሳቦችን ለማስቀመጥ ፈልጌ ነው መጀመሪያ። እንግዲህ አንደኛው አሁን ያልነው የግጭት መፍትሄ እጃችን ውስጥ መሆኑን ኃላፊነት መቀበል፣ ሁለተኛ ግጭት እድል መሆኑን በመገንዘብ እድሉን እንጠቀምበት በበጎ መንገድ ጠቃሚያችን ስለሆነ እንድንሄድበት፣ ሶስተኛው መሰረታዊ ሐሳብ መፍትሄ ስንፈልግ እንግዲህ ግጭት አታላይ ነው ከላይ ሲያዩትና ውስጥ ገብተው ሲመለከቱት የተለያየ መልክ ነው የሚሰጠው። ከላይ አንድ ነገር ይመስላል ውስጥ ሌላ ነገር ይመስላል። የምንሰጠው መልስ ከላይ በሚታየው ብቻ ከሆነ አንዳንድ ጊዜ መልሳችን መፍትያችን ጉዳዩን ከማሻሻል ፋንታ ሊያባብሰው ይችላል። ለምሳሌ አሁን በብዙ አገሮች ውስጥ የምናየው የጎሳ ግጭት አለ። አፍሪካን የሚያፈረከርካት የጎሳ ግጭት ነው። እና ከላይ ስናየው የሰውና ሰው አለመጣጣም፣ የአንድ ብሔር ከሌላ ብሔር ጋር አለመጣጣም፣ አለመቻቻል፣ በቋንቋ ስለተለያዩ በባህል ስለተለያዩ አብረው መኖር አይችሉም። ይቅርታ ፕሮፌሰር፣ ኮሎኒያሊስቶች ቀብረው የሄዱት ቦምብ ነው መርዝ ነው ይባላል ብዙ ጊዜ። እርግጥ ጎሳና ብሔር ከኮሎኒያል በፊት አልነበረም ማለት አይደለም፣ ግን ጎሳና ብሔር እንዲጣላ ይህም ጠብ እስካሁን ድረስ እንዲተርፍ ያደረጉት የኮሎኒያሊስቶች የቀበሩት መርዝ ነው። እና ወደዛም ለመጣ ነው አሁን። እሺ። እና አሁን የጎሳ መፍረክረክ አሁን በደቡብ ሱዳን፣ በኬንያ፣ በብዙ አገሮች እኛም አገራው ግን በከላይ ሳይውት ይሄን ነው። ከውስጥ ለምንድን ነው ጎሳና ጎሳ የሚጋጨው ተብሎ ሲጠየቅ ስረ መሰረቱ የተለየ ነው። ስረ መሰረቱ በቋንቋና በባህል ስላልተጣጣሙ አብሮ መኖር ስላልቻሉ አይደለም። ስረ መሰረቱ የሰዎቹ መብት አለመጠበቅ፣ ሰብአዊ መብታቸው፣ የፖለቲካ መብታቸው አለመጠበቅ፣ በፖለቲካ ተሳትፎ ወይም በኢኮኖሚ ተሳትፎ አለመኖር፣ የአንዱ ወገን ወይም በዛ ብሔር ስም የሚጠቀም ኤሊት የራሱን ጥቅም በብሔሩ ስም ሸፋፍኖ የራሱን ጥቅም ማራመድ፣ እነዚህ ነገሮች ናቸው ከስር ያሉት እንጂ የህዝብ አለመጣጣም አይደለም። የህዝብ አለመጣጣም ከተባለ መልሱ ምንድን ነው? አይ ህዝብ የሚጣላ ከሆነ በህዝብና በህዝብ የሚጣላው መካከል ድንበር ከለለ። ይህም ህዝብ በራሱ ክልል ውስጥ ከሆነ ያም ህዝብ በራሱ ክልል ውስጥ አይጋጭም እና በዚህ አይነት ሰላም ማግኘት ይቻላል ወደሚል አይነት ግንዛቤ ይወስደናል። እና አንዳንድ ጊዜ ይሄ ሰልፍ ዲተርሚኔሽን አፕ ቱ ሴሴሽን ምናምን የሚለውን ማሳሰብ ከዛ የመነጨ ሊሆን ይችላል። ምክንያቱም ስለማንጣጣም ያለው እንትን ይህም በገዛው ይሄድ ያም ባለው ይሄድ እንግዲህ መፍትሄ ነው። ግን ይህንን መፍትሄ አሁን ያየነው እንደሆነ ኦኬ፣ ይህንን ባውንድሪ ክፍል ሲባል ማን ነው ይህንን ባውንድሪ የሚያካልለው? የተጋባ የተዋለደ ከሆነ ለብዙ ዓመታት አብሮ የኖረ በኑሮ የተሳሰረ ከሆነ አሁን ይህንን ባውንድሪ ይሄ እዚህ ስለሆነ ከአሁን ወዲያ አንተ እዚህ ብቻ ነህ የምትኖረው፣ ይህኛው ደግሞ እዚህ ብቻ ነው የሚኖረው፣ ከአሁን ወዲያ ከዚህ ያለው ሰው ባዕድ ነው እዚህ ካል ድሮው አብረው የነበሩትን ሰዎች ይበልጥ ጠላት እንዲሆኑ ነው የምናደርጋቸው ያለ ነው። ለግጭቱ የሰጠነው ዴፊኒሽን ይህ በህዝብና ህዝብ አለመጣጣል፣ በህዝብና ህዝብ መጣላት የሚለው ዴፊኒሽን፣ በዛ ዴፊኒሽን ተመርኮዘን ያመጣ ነው መልስ በፊት አብረው የነበሩትን ሰዎች ይበልጥ እንዲጣሉ መንገድ ፈጠረለት ማለት ነው። ምን ማለቴ ነው? ስረ መሰረቱ ለእነዚህ ሰዎች ግጭት ስረ መሰረቱ ምንድን ነው? መሰረቱ የመብት አለመጠበቅ፣ ወደ ኢኮኖሚና የፖለቲካ እንትን ውስጥ አክሰስ አለመኖር፣ የተሳትፎ አለመኖር፣ እነዚህ ነገሮች ከሆኑ ያ ከተመለሰለት እንደዚህ አይነት የሚያናቁርና የሚያጣላ ድሮ አብሮ የነበረው አሁን እንዲለያይ፣ በጎሪጥ እንዲተያይ፣ አንተ ባዕድ ነህ፣ አንተ እዚህ ቦታ የለህም፣ እኔም እዛ ቦታ አልደርስም መባባል ድረስ አያደርሰንም። እና የችግሩ መፍትሄ ምንድን ነው ብሎ መጠየቅ፣ ስረ መሰረቱን መጠየቅ ወሳኝ ነው። ከላይ በሚመስለው ብቻ ተታለን ለዛ ብቻ መፍትሄ ከሰጠን ዘላቂ መፍትሄ አናገኝም። እንግዲህ አንዱ መሰረታዊ ሐሳብ ይሄ ነው። ሁለተኛው መሰረታዊ ሐሳብ ዘላቂ መፍትሄ ከፈለግን አሳታፊ መሆን አለበት። ሁሉም ያገባኛል የሚለውን ሁሉ ማቀፍ አለበት። ያገባኛል የሚለው ከተገለለ ቅድም እንዳልኩት የሚገኘው መፍትሄ የኔ ነው ብሎ ስለማያምን ውድቅ ያደርገዋል፣ ወይም ደግሞ በማስፈጸም ደረጃ ላይ ትልቅ ችግር ይፈጠራል። ስለዚህ አሳታፊ ለሁሉም ቦታ ያለው መሆን አለበት። ከዛም አልፎ እንግዲህ ሰውን የሚያግባባ ማለት የሰዎቹ ማለት የተፋላሚዎቹ ኢንትረስት የተሳሰረ መሆኑን የሚያምን የሚቀበልና እዛ ላይ የሚገነባ እንግዲህ ቅድም ስለ ርዕዮተ ዓለም ተናግረን ነበር። ስለ ግጭት ያለን ርዕዮተ ዓለም
ወይ ወደ መተባበር ይወስደናል ወይ ወደ ግጭት ይወስደናል። ያለን ሬቱ ያለን የኔን ኢንትረስት ለመጠበቅ እኔው ብቻ ነኝ ያለሁት። የኔን ኢንትረስት ለመጠበቅ ስለዛኛው ኢንትረስት ግዴታ የለኝም። እሱም የራሱን ይፈልግ እኔም የራሴን የሚል ከሆነ አውቶማቲካሊ ወደ ግጭት ነው የሚወስደን። ወደ መተላለቅ ተያይዞ ገደል ውስጥ መግባት ነው። ግን የኔ ጥቅም እኮ ሙሉ በሙሉ የሚገኘው የራሴን ጥቅም በማሰለድ ብቻ ሳይሆን የሌሎችንም ጥቅም እንዲጠበቅ በማድረግ ነው። የኔ ጥቅም ሲጠበቅ የነሱም ጥቅም የሚጠበቅበት መንገድ በመፈለግ ነው። የኔ ደህንነት ሲጠበቅ የነሱም ደህንነት የሚጠበቅበት፣ የኔ ብልጽግና ሲጠበቅ የነሱም ብልጽግና የሚጠበቅበት። የኛ ብልጽግና የኛ ደህንነት የተሳሰረ ነው። እኔ ብቻዬን አይደለሁኝም ያለሁት። በዚህ መንፈስ ከተነሳን ግጭት የምንለው ቅድም እንዳለው እንደ ኦፖርቹኒቲ ነው የምናየው። አለመግባባት ካለ ያንን አለመግባባት እንትን ማድረግ የኔን ችግር ብቻ መፍታት ሳይሆን የሁላችንንም ችግር ነው የሚፈታው። ስለዚህ ህይወታችን የተሳሰረ ነው። በእንደዚህ አይነት መንገድ ግጭትን አፕሮች ካደረግነው የምናገኘው መልስ ሁላችንም እንድንተባበር፣ ሁላችንም አብረን እንድንሰራ፣ ሁላችንም እንድንደጋገፍ ያደርገናል። እንግዲህ ወደኋላ ልመለስና ይህንን እንትን ስንጀምር በእውነት ለኢትዮጵያ ታላቅነት አንዱ መሰናክል የሆነው አብሮ ለመስራት አለመቻል፣ አለመተባበር፣ አለመተጋገዝ፣ አንዱ የሰራውን ማፍረስ፣ ቀና መንፈስ አለመኖር ነው ያልኩበት እንትን የርዕዮተ ዓለም ጥያቄ ነው። ይህንን ርዕዮተ ዓለማችንን ካስተካከል ነው እኔ ለመጠቀም የእኔ ደህንነት ሌላውን ጎድቶ ነው የሚገኘው የሚል ርዕዮተ ዓለም ካለን ሁል ጊዜ ግጭት የሚያስተላልቅ እንትን ነው። ህይወታችን የተሳሰረ ነው። እኔ ስልጣን ላይ እንድቆይ ከተፈለገ ለሌላው ስልጣን መስጠት አለብኝ። እኔ እንድበለጽግ ከፈለገ ሌላው መበልጸግ አለበት። ስለዚህ አብረን ለጋራ ብልጽግና እንስራ ከተባለ አለመግባባትና ግጭት በቀላሉ ይፈታል። አንደኛ፣ ሁለተኛ ሁላችንም እንሻሻል፣ ትልቅ እድል ይሰጠናል። እንግዲህ እነዚህን መሰረተ ሀሳቦች መጨበጥና መረዳት አስፈላጊ ነው ብዬ ነው ወደ እነዚህ የገባው። ድርድርና ውይይት ዘላቂ መፍትሄ ምንጭ እንዲሆኑ ምን መደረግ አለበት? እዚህ ውስጥስ ባህል የሚጫወተው ምንድን ነው? እንግዲህ ኢትዮጵያውያን ረጅም ታሪክ አለን በአንድነት በመኖር በሚባልበት ጊዜ እንዴት ነው ይህን ሁሉ ዘመን አብሮ ለመኖር የተቻለበት ብሎ የመፈለግ ነገርም ምናልባት ከባህል ውስጥ አንዳንድ ቁም ነገሮችም ሊገኙ ይችላሉ ብሎ ማሰብን መሰለኝ። እንግዲህ የግጭት አያያዝ ዘዴ ቅድምም አንስተሽው ነበረ፣ ምን ምንድን ናቸው? በምን አይነት ሁኔታ ነው የምንይዘው? የተለያዩ ሁኔታዎች፣ የተለያዩ ዘዴዎች አሉ። አንደኛው ቅድም የጠቀስነው ኃይል ነው። ኃይል ማለት እኔ ጉልበተኛ ነኝ፣ የእኔ ተፋላሚ እንደ እኔ ጉልበት የለውም። ስለዚህ ጉልበቴን ተጠቅሜ ለመፍትሄው የማመጣው መልስና አስገድጄ ያኛው ወገን የሚቀበልበት አይነት መንገድ መፈለግ ነው። አንድ መንገድ ይሄ ነው። ብዙ ጊዜ በወታደር ኃይል የሚፈታ ግጭት እዚህ መሰረተ ሀሳብ ላይ የተገነባ ነው። ሁለተኛው መንገድ ፍርድ የምንለው ነው። ፍርድ ማለት ሁለታችን ግጭት አለን፣ ወደ ሶስተኛ ኃይል ወዳለው ሶስተኛ ወገን ሄደን ያ ሶስተኛ ወገን ለችግራችን መፍትሄ እንዲሰጠን መጠየቅ ማለት ነው። ውሎ አድሮ እንግዲህ ችግሩ ምን እንደሆነ የሚበይነው ሶስተኛ ወገን ነው፣ የሚያስፈጽመውም ሶስተኛ ወገን ነው። ሶስተኛው መንገድ ድርድር የምንለው ድርድር ማለት የግጭቶቹ ምክንያት እኛው ነን፣ ህመሙ በሽታው ያለው እኛ ላይ ነው። ይህ በሽታ፣ ይህ ህመም፣ ይህ ችግር ነው ብሎ የመበየኑ ኃላፊነት እኛ ላይ ነው ያለው። ለነዚህም በሽታ ለነዚህም ችግሮች መፍትሄ የመፈለጉ ግዴታ የእኛ ነው፣ አስፈጻሚዎቹም እኛ ነን። ስለዚህ ኃላፊነቱን ተቀብለን ለሁላችንም የሚበጅ መፍትሄ እንፈልግ የሚል የግጭት አፈታት ዘይቤ ነው ድርድር ማለት። እንግዲህ ይሄ ብዙ ከባድ የሆኑ ጽንሰ ሀሳቦችን የያዘ ነው። ወደ ድርድር እንግባ ሲባል ብዙ መሰናክሎችም አሉ። እንግዲህ ቅድም የተጠቀሰው የባህል መሰናክሎቹንም እናነሳቸዋለን። ግን ከፍርድ ከኃይል ጋር ሲመጣጠን በድርድር የሚመጣ መፍትሄ ቅድም እንደጠቀስ ነው የሁላችንንም ችግር ሊፈውስ የሚችል መፍትሄ መሆን አለበት። አለዛ የአንዱ ችግር ተፈውሶ የሌላ ችግር ካልተፈወሰ ያ ችግሩ ያልተፈወሰለት ሰው መፍትሄውን ስለማይቀበለው ያፈርሰዋል። ለዚህ ነው ብዙ ጊዜ ድርድሮች በደንብ ካልተያዙ
ፍራሽ የሚሆኑት ብዙ ጊዜ ብዙ ጊዜ በተለይ በኢንተርናሽናል ደረጃ ተገንዘቡ እንደሆነ ድርጅት እየተካሄደ ጦርነት ይካሄዳል። ምክንያቱም ብዙ አለመተማመን አለ፣ ብዙ ጥርጣሬ አለ። ይሄ ሰውዬ ትሪክ እያደረገኝ ነው ወይ? በድርድር አስመስሎ ሌላ ጨዋታ እየተጫወተ ነው ወይ? አምነዋለሁኝ ወይ? ቃል ከገባ በኋላ ቃሉን ይጠብቃል ወይ? ከዚህስ በፊት ያደረገው ምንድነው? ወደሚለው አይነት ጥያቄ ውስጥ ይወስደናል። እንግዲህ እውነት ድርድር መፍትሄ ጥሩ መፍትሄ እንዲሆን ከተፈለገ በሁለቱ ወገን ወደ ግጭት ይወሰዱን ምክንያቶች ምንድናቸው ብሎ ቀድም እንዳልነው ስረ መሰረቶቹን መመልከት ያስፈልጋል። ከዛ በኋላ የኔ ኢንትረስት የኔ ፍላጎት ከዛኛውም ጋር ተቃራኒ ስላልሆነ የዛንም ኢንትረስት የምጠብቅበት መንገድ ምንድነው ብሎ ማሰብ ይጠይቃል። ይሄ እንግዲህ ብዙ ማቹሪቲን ይጠይቃል። ነው የሚከተለው እንደምንነጋገረው እንግዲህ ወደ ሽምግልና የምንሄድበት ጊዜ አንዱ የሽምግልና ጥቅም ይሄ ነው። ወደዛ ማቹሪቲ እንድንሄድ ይረዳናል። ግን ወደ ድርድር ለመሄድ ቀላል አይደለም፣ በጣም አስቸጋሪ ነው። ብዙ መሰናክሎች አሉት። አንዱ መሰናክል አንዱ ወገን ግጭት ውስጥ ብዙ ጊዜ ከቆዩ በኋላ አንዱ ወገን እስቲ በድርድር ጉዳያችንን ግጭታችንን እንጨርስ ካለ ለካ ደከመ ይሄ ሰውዬ፣ ለካ ያለው ኃይል ስላላዘለቀው ነው አሁን በኃይሉ ሊያገኘው ያልቻለውን በምላስ በመናገር ለማግኘት እየሞከረ ነው። ስለዚህ ድርድር መጠየቁ የድክመት ምልክት ነውና ወደ ድርድር ከመግባት ፋንታ እንዲያውም ያለኝን ጉልበት አጠናክር አሁን ነው መደምሰስ ያለብኝ ወደሚል አሳሰብ ይወስዳል። ስለዚህ ማን ነው መጀመሪያ ለዛኛው ወገን እንደራደር ብሎ የሚጠይቀው የሚለው ጥያቄ ከባድ ጥያቄ ነው። እና እዚህም ላይ እንግዲህ ሽምግልና ጥቅሙ ሁለቱም ሰዎች አንደኛው ስለፈራ አንደኛው ስለደከመ ነው እንዳይባል የድርድሩ ጥያቄ ከሁለቱ ወገኖች መሆኑ ቀርቶ ከውጭ ከሶስተኛ ወገን የሚመጣበት ምክንያቱ ለዚህ ነው። ብዙ ጊዜ በባህላችን አንድ አነጋገር አለ። ይሄንንም አይተናል፣ በመንግስቱ ጊዜም ሰምተናል። ምን አይነት አነጋገር አለ? ሰው ጉልበቱ ሲደክም ምላሱ ይረዝማል የሚል አነጋገር አለ። ምን ማለት ነው? ጉልበቱ ሲደክም ማለት ኃይሉ ሲደክም ማለት ነው። በኃይሉ የፈለገውን ነገር ማግኘት ካልቻለ ምላሱን አስረዝሞ በመበለጥለጥ በንድራደር በማለት በቃላት ምናምን ያ ጉልበቱ ሊሰጠው ያልቻለውን ለማግኘት ይሞክራል። ስለዚህ እንደ ድክመት ነው የሚታየው። ንድራደር ማለት በዚህ አስተሳሰብ ድክመት ነው። ስለዚህ ምንም ብጎዳ ምንም ትልቅ እልቂትም ቢደርስብኝ ያችን ክብሬን ለማዳን ድርድር የሚለውስ አልገባም፣ አለዛ ደከምኩባላለሁ። በዚህ ምክንያት እንግዲህ ጦርነት፣ ያላስፈለገ ግጭት እድሜውን እያራዘመ ለብዙ ጊዜ ይቀጥላል፣ ብዙ ጉዳትም ይደርሳል። በአንድ በኩልም አሁን ይመስለኛል አሁን አገራችንም ውስጥ በየቦታው በድርድር በውይይት ያለንን ችግሮች እንፍታ የሚል ድምፅ ይሰማል። ግን ወደዛ ድርድር መድረክ እንዴት ነው የሚገባው? ማን ነው የመጀመሪያውን እርምጃ የሚወስደው? የመጀመሪያውን እርምጃ ሲወሰድ እንደዚህ አይነት ትርጉም እንዳይሰጠው ምንድን ነው የሚደረገው የሚሉት ጥያቄዎች በደንብ መታሰብ አለባቸው። አለዛ ድርድር በውይይት ነገር አልፈታም የሚል ማን ሰው አለ? ማን ነው ይህንን የሚቃወም? ሁሉም ይፈልገዋል። ግን እዛች ደረጃ ላይ ለመድረስ ብዙ መደናቅፎች አሉ። እዚህ ላይ ነው እንግዲህ ባለሙያዎች ሊረዱ የሚችሉት። እዚህ ላይ ነው እንግዲህ ሽማግሌዎች ሊረዱ የሚችሉት። እና ድርድር ያለውን ድክመት ሙያ ያላቸው ሽማግሌዎች ያንን ድክመት አሟልተው ውይይትና ድርድር ውጤቱ ላይ እንዲደርስ ለመርዳት ይችላሉ። እና ለዚህ ነው እንግዲህ የሽምግልና ጥቅሙ። ከዛም አልፎ እንግዲህ ሌላው መንገድ አሁን ጊዜ አይኖረንም ወደ ውስጥ ገባ ብለን የምንነጋገርበት ነው፣ እርቅ የምንለው ነው። ከሽምግልና አልፎ ወደ እርቅ ስንገባ ለችግሮች እንዲያውም ዘላቂ የሆነ መፍትያ መፈለጊያ ዘዴ ነው ብለን የምናገረው ይህ መጽሐፍ የሚያስረዳው ተስፋ አለኝ ጊዜ አግኝተን እርቅ ምን ማለት ነው? የእርቅ ሂደቶች ምንድን ናቸው? ምን ምን ይመስላሉ? ቅደም ተከተሉ ምንድን ነው? ጠቀሜታውስ ምንድን ነው ብለን ለመነጋገር እድል እንደሚኖረን ተስፋ አለኝ። እኔም ተስፋ አድርጋለሁ። ግን ፕሮፌሰር፣ አሁንም ከዚሁ ወደ ውይይት ወደ ድርድር ለመሄድ እንግዲህ ተቋማት፣ መጀመሪያውንም ጠንካራ ተቋማት ያስፈልጋሉ ይመስለኛል። በአንድ ሀገር ውስጥ ወደዛ ሊያሻግሩ የሚችሉ በሀገራችን የሀገር ሽማግሌ የሚባለው በተቋምም ደረጃ ባይሆን ያ ሀሳብ ብዙ ጊዜ በግልም ይሁን በትላልቅ ጉዳዮች ላይ የማሸማገል ሚና ይጫወታል። የሃይማኖት ድርጅቶች እንደዚህ አይነት
ኃላፊነት ይወስዳሉ ብዙ ጊዜ እንዳሉት ከዚህ ቀደምም እንደዚሁ አይተናል ብዙ ባገራችን ባሉት የፖለቲካ ሂደቶች ውስጥ አንደኛው ልበሰፊ እንኳን ሆኖ ወደ ድርድር ወደ ውይይት እንምጣ በሚልበት ጊዜ አንደኛው ደግሞ ደክሟል አሁን ነው መጣዬ የሚለው አይነት አስተሳሰብ የገነነ ብዙ ጊዜ አይተናል። እና እነኚህ ተቋማት ሚናቸው ምንድነው መሆን ያለበት? ቀደም የባህልንም ነገር አንስተናልና በአገራችን ባህልስ ምን አይነት ዘዴዎች ነበሩ? አዎ አሁን ይሄ በጣም ጥልቅ ጥያቄ ነው። ምክንያቱም በአገራችን በባህላችን ሽምግልና የምንለውና በዚያ አሁን በእንግሊዝኛ ቋንቋ ሚዲየሽን የምንላቸው እንደው አንዱ ባንዱ እንደ ትራንስሌሽን ይሰጣል እንጂ ሐሳቦቹ አንድ አይደሉም የተለያየ ናቸው። ሽምግልና መልካም ፍላጎትን ብቻ ወይም ደግሞ መከበርን ብቻ በቃ ያረጋው ትልቅ ሙያ ይጠይቃል። እርግጥ ሁለቱን ወገኖች ሊያቀራርቡ የሚችሉ በሁሉም በኩል ተደማጭነት ያላቸው የሚከበሩ ሰዎች መኖራቸው ጠቃሚ ነው አስፈላጊ ነው። ግን ያ ብቻ በቃ አይደለም። ትልቅ ሙያ ይጠይቃል ያልኩበት ምክንያት ብዙ ዘዴ ይጠይቃል። ብዙ ቴክኒክ አለው። ነገሮችን አበጥሮ የመመልከት ጭውጡ ምን ላይ ነው ያለው? ቅድም ያልኩት ግጭት ብዙ መልክ አለው። ከላይ ከጎን ከታች ሲመለከቱት የተለያየ ገጽ አለው። በዚያ ገጽ ሳንጠለፍ በእነዚያ ገጾች ሳንጠለፍ እውነተኛው እንትን ውስጥ እንዴት መግባት እንችላለን? እነዚህ ብዙ ሙያዎች ይጠይቃሉ። አንዳንድ ጊዜ ሽምግልና እና እርቅ በደንብ ካልተያዘ የሚያመጣው ጉዳት ከጥቅሙ ሊበልጥ ይችላል። አሁን አንዳንድ ጊዜ ስለ እርቅ ምናምን ስለ ሽምግልና ሲባል ትንሽ የሚያሰጋኝ ይሄ ነው። እንግዲህ በባህላችን ያየን እንደሆነ የባህል ሽምግልና ዘዴዎች አሁን እንደምናየው በፖለቲካ በኢኮኖሚ የተወሳሰቡ ጥያቄዎች ብዙ ህዝብን የሚያጋጩ ብዙ መልክ ብዙ ገጽ ያላቸው ብዙ የተለያየ አሳሰቦች ያሉባቸው ኮምፕሌክስ የሆኑ ነገሮች ውስጥ አልነበረም እንትን የሚለው ብዙ ጊዜ የሽምግልና ጥያቄዎች አንተምተው ነው ያለው። ስኮፕ የተወሰነ ነው። አሁን ግን ብዙ ዘርፍ አለው። በዚህ የሚደረገው ያ የፖለቲካል ኢምፕሊኬሽን አለ፣ የኢኮኖሚክ ኢምፕሊኬሽን፣ የማህበራዊ ሰው ኢምፕሊኬሽን። እነዚህን ሁሉ ማየት፣ መረዳት፣ ማበጠር፣ መምራት እነዚህን ይጠይቃል። እና አዎ ሽምግልና ያስፈልጋል። ግን ዝም ብሎ ብቻ በእድሜ ስለገፉ ወይም ደግሞ ስለተከበሩና ጥሩ ስም ስላላቸው ብቻ በቂ አይደለም። ከዛ ተጨማሪ ብዙ አይነት ሙያዎች፣ ስኪልስ እና ካራክተርስ ይጠይቃል። እና እነዛ ከሌሉ ሽምግልና ሊከሽፍ ይችላል። ሲከሽፍም ደግሞ የሚያስከትለው ውጤት በጣም እንትን ነው። ምሳሌ በኢትዮጵያና ኤሪትሪያ በሚዋጉበት ጊዜ የአሜሪካ ፕሬዚደንት የነበሩት ፕሬዚደንት ካርተር ሽማግሌ ሆነው ገቡ ሊያሽማግሉ። ብዙ ይሄ ቅድም ያልናቸው ኳሊቲ ሊኖራቸው ይችላል። የአሜሪካ ፕሬዚደንት ናቸው፣ ይከበራሉ፣ ሲናገሩ ሊደመጡ ይችላሉ። ሙያም እሳቸውም ባይሆን ደጋፊዎቻቸው አሏቸው። ግን የውስጡን ችግር የኢትዮጵያውያንንና የኤርትራውያንን ስነ ልቦና አላወቁትም። የችግሩን ኮር አልገባቸውም። እና በንጹህ መንፈስ ገቡበት። ሊጨብጡት የማይችሉ ሁኔታ ሆኖ አገኙት። ስለዚህ ወደ ኃይል፣ ወደ ፍርድ፣ ከሽምግልና ወደ ፍርድ፣ አንተ ይህን ማድረግ አለብህ ማስፈራራት፣ ተጽዕኖ ውስጥ እንግዲህ ገቡ። በሁለቱም በኩል ተቀባይነት ሊኖረው አልቻለም። መጨረሻ እንደ አጋጣሚ ያ ሽምግልና ሲጀመር በኤርትራም በኩል በኢትዮጵያ መንግስትም በኩል ትልቅ ተስፋ ፈጠረ። አሁን ለብዙ ዓመት ደም ያፋሰሰ ግጭት ፈውስ ሊያገኝ ይችላል የሚል ተስፋ፣ አሜሪካ ከገባበትማ በቃ አለቀ የሚል ደግሞ ሁላችንም በእንደዚህ አይነት በቀላሉ እንደለላለን። አሜሪካ ቢገባበት የሁሉ ችግር አይኖርም ነበር እና ትልቅ ተስፋ ነበር። ግን ሊጨብጡት ሊይዙት አልገባቸውም ሚስጥሩ። ከዛ በላይ ደግሞ ትንሽ የራሳቸውም እንትን ነበራቸው። አይ ይህ አይሆንም የሚል አማካሪ ለማዳመጥ አልፈለጉም እንጂ አንድ የአድቫይዘሪ ፓነል ፈጥረን አንዳንድ ምክሮች ለመስጠት ተሞክሮ ነበር። ግን ከራሳቸው ካልወጣ ያንን መቀበል አልፈለጉም። እንደተጠበቀው ሳይሳካ ቀረ ያ ሽምግልና። ያ ሽምግልና በመውደቁ ምክንያት
ሁለቱ ወገኖች ተስፋ ቆረጡ። ያለን ግጭት በድርድር በሽምግልና ሊፈታ የሚችል አይደለም። አሁን ያለው መውጫ ምንድነው? አንተም አንተም ኃይልህን አጠናክረህ አሁን ማሸነፍ ነው። ሚሊተሪ ቪክቶሪ ብቻ ነው ለዚህ እንትን። ስለዚህ ያ ወደቀ እንደተባለ በሁለቱም በኩል ያለው ጦርነት ተፋፋመ። ከዛ ፊት ታይቶ በማይታወቅ አሰቃቂ በሆነ አይነት መንገድ መተላለቅ ተደረገ። ብዙ ሰው አለቀ፣ ብዙ ንብረት ወደመ። ያቺ ተስፋ የጭት በሽምግልና ምክንያት የተነሳችው ተስፋ በአያያዝ ምክንያት ስለወደቀች ያ ተስፋ መቁረጥ ያመጣው ጉዳጉድ ነው። ለማለት የምፈልገው ምንድነው? ሽምግልና ጥሩ ነው፣ ግን በጥሩ በጠቢብ መንገድ ካልተያዘ የሚያስፈልጉትን ሙያዎች የሚያንጸባርቁ ሽማግሌዎች ካልያዙት የሽምግልና መውደቅ ለነገሮች ማባባስ እንዲያውም ይበልጥ ለመካረር መንገድ ሊከፍት ይችላል። ስለዚህ ወዙ ጥንቃቄ መያዝ ያለበት ጉዳይ ነው። የወገንተኝነትም ጉዳይ ደግሞ እዚህ ውስጥም እንደዚሁ ማለት ይሄ ነው። ደግሞ አንዱ የሽምግልና የሚፈልግበት የሽማግሌ ጠባይ ያልወገነ መሆን አለበት። ከተፋላሚዎቹ ያንዱን ጉዳት ወስዶ የዛ ጉዳይ አስፈጻሚ መሆን የለበትም የሚል እንትን አለ። ትክክል ነው። ግን ይሄ ራሱ ትልቅ ፍልስፍና ነው። ራሱ ይሄ የሚጠይቀው ትልቅ ዲሲፕሊን ነው። በተለይ የጉዳዩ ያገባኛል ማለት የኔ ጉዳይ ነው የሚል ሰው ከሆነ እንግዲህ ሶስተኛ ወገን በፍጹም ከውጭ ከዚች ዓለም ውጭ የነበረ እና የዓለም ችግር ግድ የሌለው ያን ቢያሸንፍ ይህን ቢያሸንፍ እንደዚህ ቢሆን ግድ የለኝም እና የኔ እንትን በቃ ኒውትራል ሆኜ ነው የምሰራው የሚል ካልሆነ በስተቀር የሰው መገፋት፣ ደም መፋሰስ፣ የሌላ ሰው መብት መረገጥ፣ የአንዱ ወገን እብሪት፣ የሌላውን አስፈራርቶ የፈለገውን ነገር በጉሮሮ ላይ አስገድዶ መጫን ምናምን፣ እንዴት ይሄ አንድ ምንም ሽማግሌ ቢሆን እንዴት ይሄ አያገባኝም፣ ይሄ አይመለከተኝም፣ ዝም ብዬ እኔ እንደ ሬፈሬ ብቻ ፊሽካ መንፋት ነው ሊል አይችልም። ሰው እንደመሆኑ መጠን እነዚህ አይነት ኢሰብአዊ የሆኑ ነገሮች በሁለቱ ወገኖች ሲፈጸሙ ሲያይ ወደ ደም ጠላም ወገን መያዙ አይቀርም። ትልቁ ጥበብና ትልቁ ዲሲፕሊን የሽምግልና ከባዱ ቀንበር መወገን አችልም ማለት እዚህ ጉዳይ ውስጥ አያገባህም ማለት አይቻልም። ሰው እንደመሆኑ መጠን መግባት አለበት። ግን ይህንን ብቻ ሳይሆን ትልቁን ፒክቸር፣ ትልቁን ዓላማ ተመልክቶ የሚፈለገው ሰላም በሁለቱ ወገኖች በኩል እንዲመጣ የሚፈልገው ሰላም እነዚህን ችግሮች አሁን የማያቸውን ችግሮች በዚህ ሳልጠለፍ እነዚህን ችግሮች ሊፈውስ የሚችል ፈውስ ማምጣት አለብኝ ብሎ ሞቲቬሽን እንዲሆነው ሲያደርግ እውነተኛ ሽማግሌ ይሆናል። አለዛ በዚህ ተጠልፎ ወዲያውኑ ወግኖ አንደኛውን አውግዞ አንደኛውን እንትን ሲል የሽምግልናውን ሚና ለመጫወት መሰናክል ሊሆንበት ይችላል። ግን ይህን ስንል ደግሞ እነዚህ ጉዳዮች አያገባውም ወይም ደግሞ አንደኛውን ወገን አላግባብ እንደዚህ በሚያደርግበት ጊዜ እንደሚያስፈልገው ሁኔታ ሌላኛውን ተግሳጽ መስጠት፣ የሌላኛውን ጭቆናና ኃይል ጋብ ማድረግ፣ በሁለቱ ወገኖች መካከል ሚዛናዊ የሆነ ሁኔታ መፍጠር ከሽምግልና የሚጠበቅ ጠባይ ነው። ለዚህ ነው ሽምግልና ቀላል አይደለም ያልኩበት እንትን። ትልቅ ዲሲፕሊን ነው። የቴክኒክ ብቻ ጥያቄ አይደለም። የውስጥ መብሰልና የሳይኮሎጂካል የስፒሪቹዋል ማቹሪቲ ይጠይቃል። የሁሉም ሰፈሪን የሁለቱም ወገኖች ስቃይ የኔ ስቃይ ነው ብሎ ያንን መሸከም ይጠይቃል። እና ብዙ ሪኳርመንቶች አሉት ለማለት ነው። የዛሬውን በዚሁ እንደምድመው ፕሮፌሰር ነው ወይስ? ደስ ይለኛል። ተስፋ አለኝ። እንግዲህ ብዙዎቹን ጀመርናቸው እንጂ አልቋጨናቸው። እውነት ነው። እና አዳማጩም ይህንን ሊረዳው ይገባል። ምክንያቱም እንደው ለመቋጨት ሳይሆን መንገዶች ለመጠቆም ነው ይህንን የምንነጋግረው። እና ጊዜ ኖሮን ሰፋ ያለ እድል ቢኖረንና እያንዳንዶቹን ርዕሶች ወደ ውስጥ ገብተን ትርጉማቸው ምንድን ነው? እንዲፈጸሙ የሚያስፈልጉት እርምጃዎች ምንድን ናቸው? ማን ነው ይህን ማድረግ የሚችለው? ዓላማው ምንድን ነው? ዘዴውስ ምንድን ነው በሚል ብንነጋገር ጥሩ ነው። እና ተስፋ አለኝ ለወደፊት በሱ ላይ ደግሞ እንቀጥላለን። ተስፋ አለኝ። የአሁኑን እንደዚሁ አጠቃላይ የሆነ ነገር ለማስጨበጥ ያክል ነው። አዎ፣ አይ በእውነት ያልኩት ስጀምር የሰላምና እርቅ የምንላቸው መንገዶች ናቸው። ዓላማው በተለያዩ አይነት መንገዶች ያሉንን
ታላቅነት ታላቅ ፖቴንሻል ማለት ባገር ብቻ ደረጃ አይደለም እንደ ሰው ያለንን ለማፍቀር ለመተባበር ሰጥቶ ለመቀበል ለሌላው ለማስጠት የውስጥ እድገታችንን ለማለምለም ልንጠቀምባቸው የምንችላቸውን ቴክኒኮች ተቆመናል። መጨረሻ ላይ ትልቁ ሰላም ውስጣችን ከራሳችን ጋር የምናደርገው ሰላም ነው። አሁን ብዙ ቦታ ውስጥ ካመራር ጀምሮ እስከታች ድረስ ግጭትን የሚፈጥሩ በክፉ መንፈስ የሚሰሩ ሌላውን የሚያጣሉ እውነተኛ የውስጥ ሰላም ስለሌላቸው ነው። እና የውስጥ ሰላማቸው ላይ ቢሰሩ ሌላውም ላይ የበጎ ስራ ለመስራትና ሰላም ለመፍጠር ችሎታላቸው። እና ይሄ መጽሐፍ የሚያስገነዝበው ምንድነው? እነዚህ ሁሉ የተያያዙ ናቸው። በአንዱ ደረጃ የምንጠቀምበት መንገድ ለሌላውም ሊጠቅመን ይችላል። አሁን እስካሁን ድረስ እንደጋገር የነበረው በህብረተሰብ ደረጃ ባሉ ግጭቶች ነው። ግን እነዚህ ግጭቶች በራሳችንም ህይወት ውስጥ ባሉ ግጭቶች ውስጥ ተፈጻሚነት አለው። እነዚህን ሁለቱን እንደሚተሳሰሩ ብናይ እኛም እንደ ግለሰብ እንደ ሰውነታችን ያለንን ፖቴንሻል ሪያላይዝ ለማድረግ ይረዱናል። እንደ ህብረተሰብም ህብረተሰባችን ያለውን ፖቴንሻል ያለውን ታላቅነት እንድንጨብጥ ህልውና እንዲኖረው እንድናደርግ ሊረዱን ይችላሉ፣ መንገድ ሊሆኑ ይችላሉ። ነው እንግዲህ ዋናው። እሺ፣ አመሰግናለሁ ፕሮፌሰር ወጥታችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔም እንደዚሁ እግዚአብሔር ይስጥልኝ። ሸገር ካፌ ሸገር ካፌ ሸገር ካፌ ግሬ ሻይ ቡና ትሁን አንድ ነው።